ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት የሐዋሳ ገጾች የተሰኘውን ሳምንታዊ ፕሮግራማችንን ነው። ከዚህ ቀደም የተከታተላችሁትን ፕሮግራም እንዲሁ በሐዋሳ ከተማ ተገኝተን ያሰናዳነው ፕሮግራም ነው። ዛሬ ደግሞ የሲዳማ ባህላዊ ምግብን ላስቃኛቸው በአዚ የባህላዊ ምግብ ቤት ተገኝቻለሁ። ወደ ውስጥ እንገባለን፣ ከአዚ ጋር አስተዋውቃችኋለሁ። የባህላዊ ምግቦችም ምን ይመስላሉ የሚለውን አሰራራቸውን እንመለከታለን፣ ጣዕማቸውንም እንደዛ። አዚ እንዴት ነሽ? ዳይ ቡሾ ብያለሁ። ሰላም ነሽ ወይ? እንዴት ነሽ? ስራ በጣም ከሄድሽ አልችልም። ስራ እንዴት ነው? ወደ ማዕድ ቤትሽ አስገብኝና እንግዲህ ለተመልካቾቻችን የባህላዊ ምግቦችን አሰራር እናሳያቸዋለን። ጣዕሙን ደግሞ እኔ ቀምስላቸዋለሁ ማለት ነው። እሺ። በቅድሚያ የማሳይሽ እንግዲህ እነዚህ ባህላዊ ምግቦች የሚሰሩባቸውና የሚቀርቡባቸውን እቃዎች አሳይሻለሁ። እነዚህ የተለያዩ ደረጃ ያላቸው ጥልቴ፣ ሻፌታ፣ ትልልቅ ዝግጅቶች ሲኖሩ የሚቀርቡ ለፍቼ በዓል፣ ጨንበላላ ሲኖር ከተለያየ ስፍራ በተለያየ ስፍራ ወስደን የምናቀርብለት ለብዙ መስተንግዶ የሚሆኑ እቃዎች ናቸው። ወተት ማቅረቢያዎች አሉ፣ ቡዲሳሜ ማቅረቢያዎች አሉ፣ ማጓጓዣ ዘንቢሎች አሉ። እንግዲህ ይህን ይመስላል። በጣም ነው የሚያምሩት። የወተት መያዣ ናቸው። የወተት መያዣ ነው። ሊንቶ ይባላል ገሬሬ። ይሄኛው ደግሞ ጉጉዶ ይባላል። ይህም ወተት ማረጊያ ነው። ከዚህ ቀጥሎ ደግሞ ወደ ምግብ ዝግጅቱ እንሄዳለን ማለት ነው። እያዘጋጀ ሳይሻለሁ። እሺ ውድ ተመልካቾቻችን፣ እንግዲህ እንደምትመለከቱት በአዚ ማዕድ ቤት ተገኝቻለሁ። ከአዚ ጋር ዛሬ የሲዳማ ባህላዊ ምግብን ልንሰራ ነው። አሞልቾ ነው የምንሰራው። መጀመሪያ ይህንን እርጥብ ቆጮን ጨምቅና ነፍተን አበጥረን ጩካሜ እንሰራለን፣ አሞልቾ እንሰራለን፣ ቡርሳሜ እንሰራለን። የተለያዩ አሰራር አላቸው። አዎ፣ ስማቸው በጣም ደስ ይላል። እንጀምራለን። ከጨመቃ እንጀምራለን ማለት ነው። ነው ትችያለሽ? እሞክራለሁ። ልልመዳ ሙያ ላስለምዳቸው የመጣሁት ተመልካቾቻችን፣ እኔም ልለምድ ነው። መጀመሪያ እንዲህ ቃጫ ምናምን ይለቀማል። እንደዚህ አይነት ታጥበናል። ተመልካቾቻችን፣ ቃጫ ይለቀማል። ቃጫ ምናምን ቆሻሻ ካለበት እንዲህ ይለቀማል። ምን አይነት ቆጮ ነው ለዚህ የሚመረጥ? ቆጮ አለው? አይነት አለው ስትገዙት ከገበያ? አዎ፣ ቆንጆ ፍሬሽ የሆነ ቆጮ ብዙ እንትን ያላለ ያልቆየ ያልበሰለ ያልኮመጠጠ ቆንጆ የሆነ ቆጮ ነው የምንመርጠው። ያው ልብስ ማጠብ የሚችል ሰው አይከብደውም ያውቀዋል። ከዛ በደንብ ካሸነው በኋላ እንድናዘጋጀውና በቃ አሁን ይሄ ታሽቷል። እንድናዘጋጅና በጨርቅ ይዘን እንጨምቀዋለን። እንደ የተለያዩ ጨርቆች አሉ እንደዚህ ለዚህ ጉዳይ የተዘጋጁ። ምን አይነት ጨርቆች ናቸው? ስስ ጨርቅ ነው እና ውሃ ማውጣት የሚችል እንደዚህ በዚህ መልኩ እንይዝና ጨምቀያለሽ። እንደዚህ ይጨመቃል። ይሄ የሚወጣው ፈሳሽ መውጫ ይባላል። ምንም አይጠቅም። በጣም መውጣት አለበት። ካልወጣ ቃናውን ይቀይራል። የመኮምጠጥ ባህሪ ያለው ስለዚህ በደንብ ይጨመቃል እስኪ ወጣ ድረስ። በደንብ አድርጌ የጨመቅኩት ይመስለኛል። ጎብዘሻል። እንደዚህ ተደርጎ ቃጫው ከወጣ በኋላ አሁን እንግዲህ ማብሰሉን እንጀምራለን። ይሄ ኦሞልቾ ነው። የዚህ አበሳሰል አይነት ኦሞልቾ ይባላል። ይኸው እንዳየሹ ትንሽ ተጨብጦ በስሱ ነው የሚጋገረው። ከዛ ሲወጣ በጎመን፣ በስጋ፣ በወተት ይበላል። ልክ እንደ እንጀራ ማለት ነው። ሳሳ ብሎ ፈጣን ለቁርስ ይሆናል፣ ለመክሰስ ይሆናል፣ ዋና ምግብም ይሆናል። በአብዛኛው ለቡና ቁርስ ምናምን ነው የሚጠቀሙት። ደስ የሚል ቀለል ያለ ምግብ ነው። ማዘጋጀ
ማዘጋጀቱ እንጂ ወደ መጋገሩ ሲመጣ ነገሮች ይቀላል። አለል ይያለ ይዳል። ተመልካቾቻችን አሞልቶ ሰርተናል። እንግዲህ ከአዚ ጋር ውስጡ ጎመን በስጋ ተደርጎበታል። ይሄው እንደዚህ ደግሞ ጀቦን ጎን ብሎ ተሸፍነው ለምግብነት ይቀርባል። በጣም ደስ የሚለው ጣዕሙን ግን መጨረሻ ላይ እንቀምሰዋለን። ጩካሜ እንግባ። እሺ ይሄ እንግዲህ ሰፋ ብሎ ካሜም ተመሳሳይ ነው፣ ግን ያበስሱ ነው። ያበስሱ ነው። ይሄ ወፈር ብሎ ሰፋ ብሎ ነው። ፈሰስ ነው የሚደረገው እንደዚህ። በቀጣይ ይሄንን የባህላዊ ምግብ እንግዲህ በደንብ አድርጌ አዘጋጅቼ መመግብ ይመስለኛል። በደንብ ትለሽዋል። ግን አድካሚ አድካሚ ነው። በጣም አድካሚ ነው። እንግዲህ እንደዚህ ዋጋ ከፍለን ነው የምንሰራው። እንደ ሰዎች አመለካከት ስሜት ነው አስተያየታቸው። በተለይ ከማህበረሰቡ ውጭ ያሉ ሰዎች ሲመገቡት ምን አይነት አስተያየት ይሰጣቸዋል? በጣም ደስ ነው የሚላቸው። በጣም ነው የሚወዱት። ቆጮ በጣም ይወደዳል፣ ይጣፍጣል፣ ለጤና ተስማሚ ነው። ስለዚህ በጣም ተጠቃሚ ወዶ ነው የሚበላው። ልጆችም ይወዱታል። ቅቤ እያደረግሽበት ነው? ቅቤ እያደረግኩበት ነው። የመመገቢያ የማቅረቢያ እቃውም ለየት ያለ ነው። ለየት ያለ ነው። ስም አለው። በጥልቴ ጩካ እንትኑ በቡርሳሜው በጥልቴ ነው የሚቀርበው። ይሄኛው ደግሞ ጩካሜ ብለን የምናቀርበው እንዲህ አይነት ሸክላ ነው እኛ የምናቀርበው። ከዛ እንዲህ ጎመን እንጨምርበትና ይሄ ቡላ ነው። አዘጋጅተን የተቀመጠ ቡላ ነው ተጨምቆ ተነፍቶ። ልክ ቅድም ለቆጮ የተጠቀምነውን ሂደት ያለፈ ነው። አሁን ይህንን ቀጥታ ቡላ አይመስልም፣ ያው የመያያዝ ባህሪ ስላለው እንዲፈሰስ አድርገን እናነኩረዋለን። እንደዚህ እንደ ቆጮ አይጋገርም፣ ያው የመጣበቅ ባህሪ ስላለው ቶሎ ቶሎ በእጅ እንትን እንለዋለን። ይሄ ኮፋሜ እንግዲህ አብስለን አውጥተናል። አሁን ምንድን ነው የምናደርገው? እናሸዋለን። ትኩስ ነው እንዳየሹ፣ በትኩስነቱ ታሽቶ ካልቀረበ ይሄ የመድረቅ ባህሪ ያለው እንግዲህ ፍርፍር ነው የሚለው። በጣም እንትን አይልም እንዲሁ እንዳለ። ቅቤ እንዴት ነው እዚህ ሀገር ርካሽ? ቅቤ ተወዷል እንጂ ምን ርካሽ ነው። እንደዚሁ መመገብ ይቻላል እዚህ እቃ ውስጥ ነው ወይስ ከዚህ እየወጣ ነው የሚመገበው? እንዲሁ መመገብ ይቻላል። ጥልቴ ነው የሚባለው። ቅቤ ትቀባለች። ቅቤ ትቀባለች። በነካሽ ውዝሽ እንዲወዛ እንደዛ ይደረጋል። ከዛ እነዚህ የሰራናቸው ምግቦች አቅርበን እንግዲህ እንቀምሳለን። ስጋ የሌለው ባዶ ጎመንም ይቀቀላል። በዛም መጠቀም ይቻላል። ራሱ በጣም ነው የሚጣፍጠው። የተለያዩ ቦታዎች ላይ እየተገኘሽ ሲዳማን ባህላዊ ምግብ እያስተዋወቅሽ ነው ያለሽ። ስለዚህ የባህል አምባሳደራቸው ነሽ። ብዙዎች የባህል ምግብ የት ነው የሚገኘው ተብሎ ሲጠየቅ አዚዛ እስከ አዲስ አበባ ድረስ ይህን ስምሽን እንሰማለን እና እንደው በቀጣይ ህልምሽ ምንድን ነው? ይህንን ባህል እስኪ ማሳደግ ምንፈልግ እንግዲህ እግዚአብሔር ፍቃዱ ከሆነ ከዚህ ባለፈ ሰፋ ባለ መልኩ ባህሉንም በሰፊው በሚገልጽ ሰፊ ቦታ ተዘጋጅቶ የተለያዩ አረንጓዴ ነገሮችም ያሉበት መዋያ ገንዳ፣ የሰርግ አዳራሾች ምናምን ብዙ እንግዶችን መቀበል የሚችል አዳራሾችን ደረጃውን የጠበቀ ትልቅ ባለኮከብ ሆቴል ደረጃ ለመስራት ህልሟለኝ። ከዛም ባሻገር እግዚአብሔር ይፈቅድ ከአዲስ አበባም ከዚያም በላይ ተሻግሮ ቢሰራ እግዚአብሔር ፍቃዱ ከሆነ እንደዛ ህልም አለኝ። ሰፊ በሆነ መልኩ በሚገልጽ መልኩ ዘመናዊነቱንም ባህላዊነቱንም ጠብቆ ቀለል ባለ መልኩ ለተጠቃሚ መድረስ በሚችል ሁኔታ
ለመስራት ህልሟለይ መንግስትን በዚህ ይደግፈናል ብዬ ተስፋ አረጋለሁ በሚያስፈልገን ነገር ሁሉ።